በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላካችን እግዚአብሔር ሆይ በሕይወት በጤና የጠበከን ደግሞም የሰጠህን እናመሰግናለን። አቤቱ ስለኛ ፍቅር ስትል በመስቀል ላይ ተሰቀለህ እዳችንን ከፍለህ የተከፈለላቸው ያደረከን መድኃኒት ሆነህን የዳኑ ሕዝቦች ያረከን አባትና አምላክ ሆነ ወራሾች ያረከን በመስቀና ይገባሃል። በመንፈስህ ምታጸናን ምታበረታን ምታቆመን ምትመክረን ምትገስጸን አንተ ነህና እናመሰግናለን። አቤቱ ስጋ ለባሽ ሁሉ ጸሎቱን ወደ አንተ ያመጣል። እኛም ልጆችህ ወደ ታመንክ ወደ አንተ ወደ ደጉ ወደ የዋህ ወደ አንተ ጸሎታችንን እናቀርባለን። በየቤቶቻቸው ችግሩ ስላሉ ሁሉ በጸሎት አስቡን። ላሉ ሁሉ እግዚአብሔር ሆይ ላላሉ በችግሩ ስለሚዋኙ ሁሉ ምሕረት እንድታደርግ እጅ እንድትዘረጋላቸው እንለምናለን። እግዚአብሔር ሆይ አንተ አባታችን ነህ፣ እኛ ልጆችህን ከአንተ በቀር ተስፋ የለንም። ደግሞም ጸሎታችንን የምትሰማ በመልካም የምትከፍለን ነህ። ስለዚህ እናመሰግናሃለን። እነዚህን ሁሉ ወገኖች ሰምተህ እንደምታስባቸው የወደቁ ተነስተው የተዘጋባቸው ተከፍቶላቸው የተቸገሩ ችግሮቻቸው ተፈቶላቸው የሚያለቅሱባቸው ታብሶላቸው በሰላም እንደምትመልስላቸው እናምናለን። ይህን ምሽት ባርክ፣ የምንናገረው የምንማረውን ባርክ። በጌታችን በኢየሱስ ክርስቶስም በእርሱ ያለ ምስጋና ክብር ለአንተ ለአብ እንዲሁ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። ትወዳችሁ እግዚአብሔር ልጆች በክርስቶስ በሰማያት ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ወራሾች፣ ቤተሰቦች፣ ልጆች ያደረጋችሁ ሁላችሁ እንደምንቆያችሁ በንጹህ ደግሞ የገዛን የዋጀን ልጆች ቤተሰቦች አድርገን መድኃኒታችን ኢየሱስ ክርስቶስ ስሙ ብሩክ ምስጉን ይሁን። እንግዲህ ሁለት ማሳሰቢያዎች አሉኝ። የመጀመሪያው ማሳሰቢያ ጉዟችንን በተመለከተ ሐምሌ ገብርኤል ኢየሩሳሌም ደርሰን ለመምጣት እግዚአብሔር ቸርነት ጋር አቅደናል። የአጋቤ ቤተሰቦች ከቀራኔው በኢየሩሳሌም ጉዞ ማህበር ጋር አዲስ አበባ ካለው ትልቅ የአስጎብኝ ድርጅት ጋር ማህበር ልንሄድ ያስብ ነው። ስለዚህ እናንተ ፈቃደኞች የሆናችሁ በተለይ አሜሪካ፣ አውሮፓ፣ ሌላም ሀገር ተቀማጮች የሆናችሁ ብዙ የቪዛ ጉዳይ የሚያስቸግራችሁ ሰዎች ኢትዮጵያም ሆናችሁ መግቢያት መውጣት የምትችሉት ታማኞች የሆናችሁ ሰዎች አብረን እንድንሄድ ከአጋቤ ቤተሰብ ጋር ጥሩ ጊዜ አሳልፈን እንድንመጣ በፍቅር አሳስባለሁ። በ0911 4138 ስልኬ ላይ ፈቃደኞች የሆናችሁ አሳወቁኝ። የመጀመሪያው መልእክቴ ነው። ሁለተኛው መልእክት ይህን የአጋቤ ቻናል ሰብስክራይብ አድርጋችሁ ቤተሰብ ሆናችሁ የማታዳምጡ ሰዎች እንድታደርጉ ቤተሰብ እንድትሆኑ እንዲሁ ደግሞ ሁላችሁ ትምህርቱን ላይክ ሳታደርጉ ሳትጽፉ ሳታካፍሉ አትለፉ። ምክንያቱም ትምህርቱን ወደ ፊት ለፊት የሚያስቀምጠው ማሽኑ በዚህ መንገድ ስለሆነ ይህንን ተደርጉ አሳስባለሁ። እግዚአብሔር ዘራችሁን ይባርክ። የእግዚአብሔር ቃል በመጽሐፈ ምሳሌ ምዕራፍ 15 ቁጥር 23 ሰው በአፉ መልስ ደስ ይለዋል ቃልም በጊዜው ምንኛ መልካም ነው ይላል። ይህን የጥበብ ትምህርት እግዚአብሔር ከሕይወታችን ጋር እየፈታ እያብራራ ሊያስረዳን ነው ዛሬ ፈቃዱ የሚሆነው። እንግዲህ ሰው ደስ የሚለው በአፉ መልስ ነው ይላል። የሰው ልጅ ደስታ አይት ነው። ሰዎች ደስታን ይፈልጋሉ፣ ደስተኞች መሆን ይፈልጋሉ። ደስተኞች ለመሆን በተለያየ መንገድ የሚፈልጉትን ነገር ማግኘት፣ ደስተኞች ለመሆን ከሚያጠቋቸው ሰዎች መጠበቅ፣ አደገኛ ከሚሉት የኑሮ አካባቢ መራቅ፣ ደስተኛ ለመሆን የሚቆረቁር እና የሚያስቸግሩ ነገሮችን ከህይወታቸው ማራቅ፣ እነዚህን የመሳሰሉ ነገሮችን ሲያገኙ ደስተኞች ይሆናሉ። እንዲሁም እግዚአብሔርም እንዲሁ አምላካቸው ሲሰማቸው ሲረዳቸው ሲመለከቱ ሰዎች ደስተኞች ይሆናሉ። በተለይ ደግሞ እግዚአብሔር ረድኤቱ የሆነለት በልቡ የላኛውን መንገድ የሚያስብ ሰው እሱ ደስተኛ ነው። የደስታ ግን ምንጭ ከአፍ ከከንፈር ጋር እንደተገናኘ ነው ይሄኛው ሀሳብ የሚያሳየን። የሰው ልጅ አፉ መልስ የህይወቱን ደስታ እንደሚወስን ያሳያል። ስለዚህ ሁልጊዜ ምን እንደምትመልሱ፣ ምን እንደምታወጡ ካፋችሁ፣ ምንድን ነው የምንናገረው የሚለውን በጥንቃቄ ማሰብ ያስፈልጋል።
ያዕቆብ በመልእክቱ በቃል የማይሰናከል ማንንም ቢኖር እርሱ ስጋውን ሁሉ ደግሞ ለጌታ ሊገታ የሚችል ፍጹም ሰው ነው ይላል። ሰው ፍጹም ነው የምትለው አንደበቱን የሚቆጣጠር ቃሉን ከመናገሩ በፊት ማሰብ የሚችል ሰው ነው። ይህ ማለት ምንድን ነው? በሰላም ጊዜ ስለምንናገራቸው ንግግሮች አይደለም። በሰላም ጊዜ የሚያቆላምጥ ንግግር መናገር እንችላለን። የሚያቀልጥ የፍቅር ቃል ካፋችን ሊወጣ ይችላል። የሰዎችን ልብ የሚደግፍና የሚያጽናናም ቃል ይወጣል። የብዙዎችን ጉልበት የሚያበረታ ጉልበት የሚሰጥ ቃልም እንዲሁ ካፋችን ሊወጣ ይችላል። ነገር ግን ስሜታችን በተነካ ጊዜ፣ በተበሳጨን ጊዜ፣ የምንፈልገውን ነገር እንዳላገኝን በተሰማን ጊዜ፣ በቀናን ጊዜ፣ ሌላ ክፉ ነገር ባሰበን ጊዜ የምናወጣቸውን ንግግሮች ግን እነዚህ ንግግሮች ህይወታችንን ሊያጎድፉ ደስታችንን ሊቀሙ ይችላሉ። አሁን ቅድም መጻይው ሰለሞን እንደነገረን ሰው በአፉ መልስ ደስታውን ይጠራል የሚለው ሀሳብ የምንናገረው ሁልጌ በዚህ በተሰማን ጊዜ፣ በተቆጣን ጊዜ፣ በቀናን ጊዜ፣ በተናደደን ጊዜ፣ ክፉ ባሰበን ጊዜ፣ በጠላን ጊዜ የምንናገራቸው ንግግሮች ህይወታችን ላይ የሚስቡት ነገር አለ። ይህንን ነገር ደግሞ ባልተናገርን ደግሞ ቁጥር ፍጹም ወደ መሆን ደስተኛ ወደ መሆን እንመጣለን። ከባባት ችግሮቻቸውን በዝምታ ያለፉ ዘመዶችና ቤተሰቦች ይኖሩናል። በአደባባይም እንዲሁ ትልቅ የቤተክርስቲያን መሪዎች፣ ቅዱሳን አባቶች አይተናል። በቅርብ ጊዜ ያጣናቸውን ብፁዕ ወቅዱስ ፓትርያርካችንን እናስባለን። ከባድ በሆነ ጊዜ፣ መናገር በሚገባ ጊዜ ሳይናገሩ እንዴት ህይወትን ድል እንዳደረጉ በዝምታ መልስ ያለ እግዚአብሔር እንዳለ ያስተማሩን ናቸው። አንደበታቸውን በመከልከላቸው ምክንያት ደስታቸውን አይተዋል። ሀገራቸው ተመልሰው የሀገራቸውን አፈር ለመቅመስ አብቅቷቸዋል እግዚአብሔር። ስለዚህ ሰው በአንደበቱ ቃል፣ በልቡ ከልቡ በሚወጣው አንደበቱ ቃል ደስታውን ይመለከት ይችላል። ስለዚህ ሁልጊዜ መቼና እንዴት እንደምንናገር በጥንቃቄ ማሰብ አለብን። ለምሳሌ የለም የምንል ንፉግነት ጸባያችን የሆነ ሰዎች አለን። እንዲሁ እያለ የለም ማለት የምንወድ ቤታችንም ቢሆን ጓዳችን ውስጥ የበሰለውንም ጥሬውንም የለም እያለ እንከለክላለን። ለገዛ ልጆቻችን፣ ለገዛ ዘመዶቻችን መከልከል እንወዳለን። እንዲሁ ደግሞ አባወራዎች የለም እያሉ የኪሳቸውን አማሃ ስጦታ ገንዘብ እየከለከሉ ቤተሰቦቻቸውን የሚጨቁኑ አሉ። ደግሞ በሌላ ህዝብን የሚያገለግሉባቸው ቦታዎች እነሱ በሚሰፍሩት እህል ፊት የለም እያሉ የሚመልሱ እያለ የለም የሚሉ ነዳጅ ማደያ ሊሆን ይችላል፣ ትላልቅ የህብረት ሱቅ ላይ የሚሰሩ ሰዎች ሊሆኑ ይችላሉ። ህዝብ በሚረበው ሰዓት ዱቄት ሲፈልግ፣ ዘይት ሲፈልግ እያለ የለም የሚሉ ንፉግነትን በህይወታቸው የሚለማመዱ ሰዎች አሉ። ከዚህ አይነት ከልባቸው ይህንን የመሰለ ቃል የሚያወጡ አሉ። ባለጉዳዮች ሲሄዱ እነሱ ጋር አለቃ የለም የሚሉ አሉ። አለቃው እያለ የሚፈርም የለም የሚሉ አሉ። ሰዓት የለም የሚሉ አሉ። እያለ መታወቂያ መስጠት ሲገባቸው፣ ዶክሜንት መስጠት ሲገባቸው የለም እያሉ የሚመልሱ እና የሚያቅሉ የለም ባዮች አሉ። ካፋቸው የለምን ከማውጣት በስተቀር ሌላ ስራ የሌላቸው እንደዚህ አይነት ሰዎች በህይወታቸው ድሆች ነው የሚሆኑት። ውጤቱ ድሃ መሆኑ የለም ማለት ድህነትን ወደ ቤታቸው ይጠራል። ሐዘንን ወደ ቤታቸው ይጠራል። ስጋት በሰጉ ቁጥር፣ የመኖር ዋስትና ባጡ ቁጥር ደግሞ እነሱ እየከፉ ይመጣሉ። የበለጠ ስስታሞች እየሆኑ ስጋቸው አልቆ አጥንታቸው ላይ ተጣብቆ መንፈሳቸው ጠውልጎ የሚኖሩ ይሆናሉ። ስለዚህ ቤተሰቦች፣ ይሄ ኑሮ ጥሩ ነው? ይመቻል? በዚህ አይነት ኑሮ መኖር ትፈልጋላችሁ? ይህስ ኑሯችሁ የሆነ ሰዎች አልሰለቻችሁም? የኑሮ ስለዚህ ስጡ፣ አለበሉ፣ አካፍሉ፣ መስጠት ያለባችሁን ስጡ። እግዚአብሔር ከመደባችሁ እንድትሰፍሩ እንደ ዮሴፍ በታማኝነት እህል ስፈሩ፣ ጉዳዮቻችሁን ፈጽሙላቸው፣ እጃችሁ ላይ ያለውን ልቀቁ። ሰው በመቋጠር በመሰብሰብ አይበለጽግም፣ በመስጠት ነው የሚበለጽግ፣ በመዝራት ነው የሚያጭደው።
ስለዚህ ንግግሮቻችን ሁሉ ጊዜ የለም ማለት ድህነትን ይጠራብናል። ና አብረን እንብላ፣ ና እኔ እረዳሃለሁ፣ እኔ አግዛለሁ፣ አይዞህ፣ አትጉላላ፣ ጉዳዩን ፈጽምልሃለሁ፣ አትለፋ የሚሉ ቀኖች ደግሞ አሉ። ከአፋቸው መፍትሄ የሚወጣ ተመርቀው ተባርከው ባለጉዳዮቻቸው አመስግናቸው ይወጣሉ። ለእነዚህ ሰዎች እድል ፈንታ ይከፈትላቸዋል። እግዚአብሔር የደስታ በር ይከፍትላቸዋል። የሹመት ወንበር ይዘረጋላቸዋል። ባላሰቡት መንገድ በማያስቡት በረከት ይባረካሉ። ስለዚህ እግዚአብሔር ልጆች ሆይ እናንተ ክርስቲያኖች በየመንግስት መስሪያ ቤቱ የምትሰሩ ህዝብን የምታገለግሉ አለ ብላችሁ ተስፋ ሰጥታችሁ አገልግሉ፣ ደስታችሁን ታያላችሁ። አያችሁ፣ ሰው በአፉ መልስ ደስ ይለዋል ወይም ደስታውን ይጠራል። አንዳንዶች ሰላምታ ማትወዱ ቀና ንግግር ማትወዱ ደግሞ አላችሁ። ሰው ቀን ነገር ሲናገራችሁ የምታበሻቅጡ፣ የምትናደዱ፣ ቁጣ ቁጣ የሚላችሁ ምን አገባ የምትሉ እንደ አንዳንዱ የባሰበት እንዴት አደርክ ስትሉት ምን አገባችሁ የሚል ሰው አለ። እንዱ ዝም ብሎ በጎ ተናገር ያልተባለ ይመስል አስደንጋጭ ክፉ ነገር ካፉ የሚያወጣ ይሄ ሰው ብዙ ጊዜ ውስብስብ ህይወትን ለመምራት ይገደዳል። ሰላምን ወደ ህይወቱ አይጠራም። አንድ ሰው ጎንበስ ብሎ ሰላም ሲላችሁ ሰላም ነው የሚሰጣችሁ። ሰላም የማይታይ መንፈሳዊ ጸጋ ነው። አሜን ብላችሁት የምትቀበሉት ነው። ሰላም ለአንተ ይሁን ሲል ሰላም ይድረሰኝ ማለት እንዴት ዋልክ ስትል እግዚአብሔር ይመስገን ደህና ነኝ ስትል እንደ ሱናማዊቷ መከናወን የሞተው ነገር ቤት ውስጥ እንዲነሳ ያደርግላል። ሰላምታቸው የሰዎች ሰላምታ የእግዚአብሔር በረከት ምልክት ነው። ሰው ሰላም የሚባለው ሲታደ ነው። ቀና መልስ መልሱ ለሰው በየትኛውም አጋጣሚ፣ በአካል ብቻ ሳይሆን አሁን በሶሻል ሚዲያም አንዳንድ ሰዎች ሊያወራችሁ ሲሞክሩ ቀና መልስ መልሱ። በስድብ ቃል፣ በሻካራ ቃል ሰዎችን አታነጋግሩ። የአፋችሁ ቃል የህይወታችሁን ደስታ ይወስናል። መልሳችሁ ኑሯችሁ ውስጥ የሚጠራው ነገር አለ። ክፉ በተናገራችሁ ቁጥር፣ አመፅን በተናገራችሁ ቁጥር፣ ጥላቻን ባወጃችሁ ቁጥር የተጠላ መንገድ ፊት ለፊታችሁ ታገኛላችሁ። ማትፈልጉት ኑሮ እንድትኖሩ ትገደዳላችሁ። የእግዚአብሔር ቃል ለክፉዎች ሰላም የላቸውም ይላል። ምክንያቱም ክፉዎች ክፉ ይናገራሉ። ስለዚህ ክፋት በቤታቸው ያደባል። እንዲህ አይነት ኑሮ ለመኖር የምትፈልጉ አይመስለኝም እግዚአብሔር ልጆች። ስለዚህ ሰው ሰላም ሲላችሁ ከሰው ጋር ያላችሁን ግንኙነት ሰላማዊ በማድረግ ንግግራችሁ ሰላም የተሞላ ይሁን። እኔ በህይወቴ ሰላም የለኝም፣ ደስታ የለኝም የምንል ሰዎች ምንድን ነው የምንነጋገረው? ምን እያለን ነው የምንውለው? በአብዛኛው ካፋችንስ የሚወጣ ምንድን ነው የሚለውን እስቲ እየወስዳችሁ አስቡት አስቡት። አንዳንዴ ከመልመዳችን የተነሳ ክፉ ነገር በራሱ ላይፍ ስታይላችን ሆኖ ሊሆን ይችላል። ሰውን ጠይቁ። ምንድን ነኝ እኔ? እንዴት ነው የምናገረው? ከሰው ጋር ያለ ግንኙነት እንዴት ነው ብላችሁ ከሰው ጋር እስቲ ተጠያየቁ ስለ ራሳችሁ። ምክንያቱም ከንፈራችን ህይወታችንን ወስኖታል። የከንፈራችን መልስ እድል ፈንታችንን ወስኖታል። እንደዚህ አይነት ኑሮ በጣም ከባድ ነው። አንድ ሰው አውቃለሁ፣ እንዲህ ኃይለኛ ሰው ነው እና በግቢ ውስጥ ሲኖር በጣም ኃይለኛ ተናጋሪ ነው፣ ቁጡ ነው። እንደሚጠቃ ነው የሚያስበው፣ ሰዎች እንደሚያገሉት ነው የሚያስበው። ብዙ ጊዜ ፍርድ ቤት ነው፣ ብዙ ጊዜ ቀበሌ ነው። ክስ ይሄዳል፣ በጣም ክስ ይወዳል። በጣም አይስማማም ጎረቤቶቹ ጋር እና አጋጣሚ ግን እግባባዋለሁ ያዘው እና በደንብ አየዋለሁ። ሰውየው ሰው ቤቱ አይመጣም፣ በቃ ብቸኛ ነው። ብርቅ ይሆንበታል። አንድ ሰው ሄዶ ሲጠይቀው በጣም ብርቅ ይሆንበታል። ልክ እንደው እንደ እግዚአብሔር መልአክ ነው፣ የእግዚአብሔር መልአክ እንደመጣ ይቆጥራል። ለምን ሰው የሚባል ነገር በዙሪያው የለም እና ቁጭ ብላችሁ ስታዳምጡት ምስኪን ሰው እንደሆነ፣ የተጎዳ ሰው እንደሆነ፣ ሰው እንደሚያገለው፣ የሰፈሩ ሰው ክፉ እንደሆነ ነው የሚነግራችሁ። ግን ክፋት ያለው እሱ ላይ ነው። ልቡ በክፉ ሀሳብ የተሞላ ነው። ንግግሩ ሁልጊዜ ሰዎችን የሚያስቀይም ነው። ጎረቤቶቹን የሚያስቀይም ነው። ዘመዶቹን የሚያስቀይም ነው። ስለዚህ ሰው ቤቱ አይመጣም አለ። ሰው ደግሞ ህይወት ከባድ ነው። ሰው ብቻውን ይሁን ዘንድ መልካም አይደለም ብሏል እግዚአብሔር። አለ ሰው መልካም ነገር የለም። በቃ
ስለዚህ ብቸኝነት የተጫነ ምስጊን ሰው ነው። በጣም ትልቅ ቤት ነው ያለው፣ ግን በጣም የሚያስፈራ ቤት ነው ያለው። ይገርማችሁ ህይወቱን ደስታውን ተቀምቷል በምላሱ በአንደበቱ ምክንያት። የሰው እንደዚህ መነግራችሁ ለምንድን ነው? ምንድን ነው ደስታችንን የቀማ? ለምንድን ነው ደስታ ያጣ ነው? ስለዚህ ምን እያለን እንደምንውል በደንብ ማወቅ አለብን። ከሐሜተኞች ጋር ተሰብስባችሁ ሐሜት የምትበሉ ሰዎች ከአንደበታችሁ የሚወጣውን ቃል በደንብ አስቡ፣ ተጠንቀቁ። ደስታችሁ እዛ ላይ ነው። በረከታችሁ፣ ስኬታችሁ፣ አጠቃላይ እግዚአብሔር መከናወናችሁን እዛ ጋር ያስቀመጠው። እናንተ ስለ ሰው ክፉ ባወራችሁ ቁጥር ክፉዎች ይከቧችኋል፣ ክፉዎችን ትጠራላችሁ በዙሪያችሁ። ስጋ ባለበት የሞተ ባለበት አሞሮች ይሰበሰባሉ እንደሚል ነው። እንደውም መጽሐፍ ቅዱስ ጥንብ ባለበት አሞሮች ይሰበሰባሉ ነው የሚለው። ቃሉ እንደተጻፈ ባነበው ደስ ይለኛል። የሞተ ነገር እያወራችሁ፣ የሞተ ነገር እየተነጋገራችሁ፣ የሰውን ሞራል የሚገል ነገር እያወራችሁ ህይወት ያለው ወይም ደግሞ ነጭ የለበሱ መላእክት እንዲከቧችሁ መጠበቅ የለብንም። ደስታችንም ሆነ ረድኤታችን በንግግራችን ላይ የተገደበ ነው። ስለዚህ ምንናገራቸውን የምናስባቸውን ሀሳቦች እና የምንናገራቸውን ንግግሮች በጥንቃቄ ማየት አለብን። በተቃራኒ ደግሞ ደስተኞች የምንሆንባቸው ንግግሮች አሉ። እንደነ ሱነማይቷ ሴት ነገርን ሁሉ ሰላም ነው ደህና ነው እያለች እንዲከባባት ችግርን እንደወጣች የሞተ ልጇን በህይወት እንደተቀበለች አይተናል። ሞት ሳይቀር ተሸንፎ የወጣበት ቤት የሆነው ሴትዮዋ የምስጋናና የመልካም ንግግር ባለቤት ነች። መጽሐፍ ቅዱስ ሩት እንዲሁ በክፉ ካፏ ሲወጣ ማትታወቅ፣ በችግር ፊት ፈገግታ ማይለያት፣ ክፉ ማትናገር፣ ደስታዋን ያየች በረከቷን ያየች ሴት ነች ሩት። እና ክፉ እያተናነች ማነች ሊያ፣ የያዕቆብ ልጅ ሊያ እየተጠቃች እየተበደለች እየተገፋች ክፉ ማትናገር፣ ይልቁን እግዚአብሔር እንደረዳት በልጆቿ ስም ተናግራ አውጫ ተባርካ ይኖረች የያዕቆብ ሚስት። እነዚህ ሁሉ እናቶች ከአንደበታቸው በሚወጣ ቃል ደስታቸውን በማየት የተመሰገኑ ናቸው። ጌታችን ኢየሱስ ክርስቶስ ትልቁ የአዲስ ኪዳን ሐዋርያና መምህራችን ንጉሳችን ከአንደበቱ ክፉ አይወጣም ነበር። ትሑት ነበር። የርኅራኄ ቃል፣ የመጽናናት ቃል፣ የሚጠግን ቃል ብቻ ነበር የሚወጣ። ከዚህ የተነሳ በጣም ብዙ ተከታዮች የሚያምኑበት ብዙ ቅርንጫፎችን ግንዱ አብቅሏል። መልካሙ ንግግሩ ለብዙዎቻችን ጸንተ የምንቆምበት ኃይል ሰጥቶናል። ወንጌል ብለን ዛሬ የምንሰብከው የእሱን ቃል ነው። ያ መልካም ንግግር ብዙ መልካሞችን ፈጥሯል። ስለዚህ የህይወታችንን ደስታ በንግግራችን ላይ መቀመጡን ማሰብ አለባቸው። አንዳንዴ ችግሮች ሲደራረቡብን እነዛን ችግሮች በተደጋጋሚ በማወደስ ችግሩ እንደገና የበለጠ ስር እንዲሰድ ልናደርግ እንችላለን። ታመን ከሆነ በቃ ሁሌ ታም ያለው ብለን ለብዙ ሰው እንደውላለን። መታመማችንን ለቄስ እንናገራለን፣ ለሐኪም እንናገራለን፣ ለጓደኛ እንናገራለን። ስለዚህ ህመም ከቤታችን አይወጣም፣ ደስታችን ይጠፋል። ህመም የደስታ ተቃራኒ። የምትናገሩት ህመም ከሆነ ጤና ቤታችሁ ሊኖር አይችልም። እና ብንታመምም እንድናለን። መድኃኒትን መነጋገር፣ መድኃኒት ላይ ማመን፣ ማተኮር ተገቢ ነው። እንደ ቀልድ ነው የምታዩት ይህን ነገር፣ ግን በጣም ብዙዎቻችንን የሚፈትን ነው። ያልተሳኩ ነገሮች አሉብናለን። ሳናገባ የቀረን እህቶች አለን፣ ወንድሞች አለን። ችግሮቻችን ሁሉ ጊዜ አለማግባታችንን በተደጋጋሚ ነው የምንናገር። ስለዚህ ያ ነገር ሁሉ ጊዜ አለማግባትን ይጠራል። መጠላታችንን፣ መበደላችንን እግዚአብሔርም ሰውም እንደበደለን ምናስብና ምንናገር ደግሞ ብዙ አለን። መበደል ከቤታችን አይጠፋም። በቃ ምክንያቱም የአንደበታችን የምላሳችን መልስ ህይወታችን ላይ ቀጥተኛ ተጽዕኖ ስላለ። ምክንያቱም አንደኛ ወደኛ ይመጣና እምነት ይሆናል። ሰው ደግሞ እምነቱን ነው የሚያገኙ። እንደገና ደግሞ በተፈጥሮ ሚስጥር ውስጥ ደግሞ ሰው የሚናገረው ይከበዋል። የሚናገር ይበቅልበታል። ሞትን የሚናገር ሞት ይከበዋል። ህይወትን የሚናገር ህይወት ይገባዋል። አባቴ በጣም ደግ እና መልካም አባት ነበረ። በሰባ ዓመቴ ነው የምሞተው ይላል ሁልጊዜ ሁልጊዜ ማለት ከሰባ ዓመት አላልፍም ይላል። እንዲህ የሚለው 50 ዓመት 40 ዓመት እያለ ነው እንዳለው። በሰባ ዓመቱ አባቴ ሞተ። የሚናገረው ሆነ በህይወቱ
እንደዚህ ከሆነ ለምን እንደ 90 አመት ነው መሞተው ያላለው ላለው አንዳንድ ቁጭ ይ ለምን አልጨመረበት እና ይሄ ሰው በአፉ መልስ ላይ ህይወቱ የተገነባ መሆኑ ያስገርመኛል። የህይወት ሚስጥር ነው። መጽሐፍ ቅዱስም ገልጦ ያስቀመጠው ተጠንቀን መናገር እንዳለብን የሚናገር በቀን ውስጥ ምን ያህል ጎጂ ሐሳቦችና ጎጂ ንግግሮች ካፋችን ይወጣሉ፣ ምን ያህል መልካም ይወጣሉ። አንዳንዴ መልካም ነገር ያለ ምድር ሰዎች ዝም ብንል ይሻላል፣ እንደው ጎጂውን እየተናገርን ህይወታችን ከሚጎዳ። የተናገረውን ቃል ላንብብላችሁና እናብቃ። መዝሙር 131 አቤቱ ልቤ አይታበይብኝ፣ አይኖቼም ከፍ ከፍ አይበሉብኝ። ከትልቆች ጋር ከእኔ የሚበልጥ ከሚከብሩ ጋር አልሄድኩም። ነፍሴን አሳረፍኳት፣ እናቴንም ጡት እንዳስተውት ዝም አሰኘኋት። ነፍሴም የእናቱን ጡት እንዳስተውት በእኔ ውስጥ ናት። ከዛሬ ጀምሮ ስላለም እስራኤል በእግዚአብሔር ይታመን። ዳዊት በእግዚአብሔር ታምኖ ነፍሱ የምትጮህበት ነፍሱን ዝም አሰኝቶ ኖሯል። አንዳንዴ መልካም መናገር ቢያቅተን የሚደርስብን ግፊት ብዙ ተናገሩ ቢያሰኘን ነፍሳችንን ዝም ማለት ያስፈልጋል። ምክንያቱም ደስታችን በንግግራችን ላይ የተወሰነ ስለሆነ፣ የምንችል ከሆነ ግን በመከራም ጊዜ መልካም መናገር እና አንድ መዝሙር አለኝ በጣም ወደው ደህና ነው ደህና የሚለው እናንተ ሁላችሁም እንደምትወዱ ታውቃለሁ። ደህና ካላሉት መንገድ አይቀና ያለ ምስጋና ትርፍ የለምና ኑሃሚን ምሬት አዝን ተመልታ ባዷን ቀረች ያላትን አታ በመከራም ቀን ተመስገን በሉ ሃሌሉያ ነው በማዕበሉ በሐዘን ቢሆን በሰርግ ቤት መልካም ይመጣል ደህና ካሉት ደህና ነው ደህና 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 ነው ደህና ደህና አልሴትም ባፌ ህይወት በደህና ይቀናልና ደህና ነው ደህና ያችሁ። በመከራም ቀን ተመስገን ማለት ለበረታ ሰው በችግርም ጊዜ በአስቸጋሪም ጊዜ ካፋችን በጎ ቃል መውጣት ያለንን በቀመይት መታደል መናገር ማሰብ እዛ ውስጥ ያለውን በጎ ነገር እግዚአብሔር የሰጠውን ያበዛውን ፍሬ መናገር እንዲህ ነው። አዳም አባታችን በሞት ጥላ መካከል ሆኖ ለሚስቱ ስም ሲያወጣ ሔዋን አላት ይላል። ይህ በጎ ንግግር ነው። የሔዋን እናት ብሎ ስም አወጣላት። አንቺ ሕያው ልጆች ትወልጃለሽ፣ ሞት አምታበት ሕያው ልጆች እንደምትወልድ ተመለከተ። በመከራ ውስጥ እንኳን አንድ ቦታ ክፉ አልተናገረም አዳም። ይሄ በጣም ትልቅ ነገር ነው። እግዚአብሔር በዚህ ህይወታችንን እንዲያንጽ ፈቃዱ ይሁን። በእውነት ያበርታን፣ ችንን ይቀድስ፣ ከንፈራችንን ይባርክ። እግዚአብሔር ቸርነት የጌታችን እስቶ ጸጋ የእናታችን ቤታችን በረከት የመላእክት ጥበቃ አብሮ ሊሆን። ሰብስክራይብ ሳታደርጉ አትውጡ። ቄስ አሸናፊ ገብረማርያም ነኝ። ተባረኩ።